በተወሰነ መልኩ በመነሻዎቻችን ላይ አይተነዋል። እነዚህ ሶስቱ ነገሮች ተያያዥነት ያላቸው ናቸው። ሞት አለ፣ ትንሳኤ አለ፣ ህይወት አለ። የሰው ልጆች ሁሉ በአዳም ይሞታሉ። የመጀመሪያው አዳም ሞትን አምጥቷል። ሁለተኛው አዳም ደግሞ ህይወትን። በመጀመሪያው አዳም ሁሉም ይሞታሉ፣ በሁለተኛው አዳም ደግሞ ሁሉም ህይወትን ያገኛሉ። በመጀመሪያው አዳም ብሎ በአዳም አማካኝነት በአዳም ግብር ውስጥ የሚሳተፉ የሰው ልጆች በሙሉ ለሞት ይገዛሉ። አዳም ትእዛዝ አፍርሷል፣ ከእግዚአብሔር ተለይቷል፣ ፈቃዱን ከእግዚአብሔር ፈቃድ ለይቷል። ዛሬም ከእግዚአብሔር ፈቃድ የሚወጡ በአዳም ያለመታዘዝ መንገድ የሚሄዱ ወይንም በአመጽ መንገድ የሚመላለሱ ሁሉ በአዳማዊ ማንነት በመገኘታቸው ምክንያት ሞተዋል፣ ወይንም ደግሞ በሞታዊ እንድነው። ይሄ ሞት ስንል ይሄኛው ሞት የህልውና ይሄ ባዮሎጂካል ስነ ህይወታዊ የሆነ ሞትን ብቻ ሳይሆን ሙሉ ከእግዚአብሔር የመለየትን ህይወትን ማጣት ማለት ነው፣ ወይንም ከእግዚአብሔር የመለየት ህይወት ማለት ነው። እና ሁሉ በአዳም ይሞታሉ ካለ አዳምን የሚመስሉ ሰዎች በሙሉ በሞት ይገኛሉ፣ ወይንም ወደ ማመን ያልመጡ ድነት እንደተፈጸመላቸው ያላወቁ እግዚአብሔር ሰው እንደሆነ ሕማም መከራ እንደተቀበለ ሞቶ ሞታችንን እንዳስወገደ በእርሱ ህይወት እንዳገኘን ያላመኑ ሁሉ ዛሬም በሞት ይኖራሉ። ዛሬም በአዳማዊ በአፈራዊ ሰውነት ይመላለሳሉ። አዳም ሆይ መሬት ነህና መሬት ትመለሳለህ የሚለው ላላመኑ፣ ላልተጠመቁ፣ ላልዳኑ ሰዎች የሚነገር ከአዳም ውድቀት ጋር አብሮ የመጣ ውጤት ነው። ያለመታዘዝ ውጤት ወይንም ከእግዚአብሔር ፈቃድ የመለየት ውጤት ማለት ነው። ለክርስቲያኖች አፈርነና ወደ አፈር ትመለሳለህ አይባልም። ክርስቲያኖች ከአፈር ተገኝተው ግን ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ሁሉ በስጋነታቸው ውስጥ ተዋህዷቸው ወይንም ደግሞ አምላክ ሰው በመሆኑ ሰውነታቸው ደግሞ አምላክነትን ገንዘብ አግኝቷል። ስለዚህ የክርስቶስን ሰውነት እንዳልፈረሰ እንዳልበሰበሰ ወይንም በመቃብር እንዳልቀረ የእያንዳንዱም ክርስቲያን ሕይወት ደግሞ ወደ አፈር ተመልሶ የሚገባ የሚፈርስ የሚበሰብስ አይደለም። ስለዚህ እኛ ለሕይወት ነን። ከዓለም ተገኝተን ከስጋ ተገኝተን ነገር ግን በእግዚአብሔር አኗኗር ለመኖር የተጠራን የተለየን ነን። ስለዚህ ሞት ስንል የነፍስ ከስጋ መለየትን እና ደግሞ የነፍስ ከመንፈስ መለየትን። የመጀመሪያው የመንፈስ ከነፍስ መለየትን አዳም አጥቷል፣ በዚያም የእግዚአብሔርን ጸጋ አጥቶ ተራብቷል። የነፍስ ከስጋ መለየትን ደግሞ በስጋው መቃብር መግባትን በነፍሱ ደግሞ ሲኦል መውረድን አግኝቶታል። እነዚህ ሶስቱ የሰውነት ክፍለ አካላት መለያየት ወይንም መበታተን ወይንም ዲስኢንቴግሬት የመሆን ነገር አጋጥሟቸዋል። መንፈስም ከእግዚአብሔር እስትንፋስ የተገኘ እንደመሆኑ መጠን ተመልሶ ወደ እግዚአብሔር ተወስዷል። የእግዚአብሔርን መንፈስ ተለየው ነው የሚለው። የእግዚአብሔር መንፈስ አይረክስም፣ አያልፍም፣ ወይንም በምድር ውስጥ አይቀርም። በአፍንጫውም ሕይወት እስትንፋስ እፍ አለበት ነው የሚለው። ስለዚህም ከእግዚአብሔር እስትንፋስ የተገኘ ነው። በሕጉ በትእዛዙ በፈቃዱ ሲኖር አብሮት የሚጸና ነው። ትእዛዙን ሲያፈርስና ከፈቃዱ ሲለይ ደግሞ የሚነጠቀው ወይንም የሚወሰድበት የሚያጣው ነው። ስለዚህ የእግዚአብሔር መንፈስ ተለየው፣ የመጀመሪያውን ሞት ሞተ። ሁለተኛው ነፍስ አዋቂት ናት፣ ዘላለማዊት ናት። እሷ ደግሞ ከስጋ ጋር ነው የምትኖረው። ስጋ ወደ አፈርነት ተመለሰ፣ ወደ መበስበሱ፣ ወደ መቃብር። ነፍስ ደግሞ ወደ ሲኦል ነው የተመለሰችው። ስለዚህ ነፍሱ በሲኦል እየተሰቃየች ነው የኖረችው፣ ስጋውን ደግሞ በመቃብር። የእግዚአብሔር መንፈስ ግን ተለይተው ማለት ነው። ስለዚህ ይሄ ነው ሞት ማለት ለኛ። ሞት ስንል የህልውና መፍረስ ወይንም የሶስቱ ክፍለ አካላት መበታተን ማለት ነው። ሞት ማለት የመንፈስ ከነፍስ መለየት፣ የነፍስ ከስጋ መለየት ማለት ነው።
ህይወት ማለት ደግሞ የመንፈስ ከነፍስ ከስጋ ጋራ ተዋህዶ መገኘት ማለት ነው። አሁን ይሄንን ነው ክርስቶስ ያደረገልን ማለት ነው። ስለዚህ ክርስቶስ ፍጹም አምላክ የሆነው ህይወት ነው። እሱ ራሱ የእግዚአብሔር ልጅ ነው። ስጋና ነፍስ ነሳ፣ ከስጋዋ ስጋ ከነፍሷ ነፍስ ነሳ። ልባርክ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነሳ፣ ከነፍሷ ነፍስ ነሳና ስጋንም ነፍስንም ተዋሃደ። ስለዚህ እሱ ያ እግዚአብሔር የሕይወት እስትንፋስ እፍ ብሎበት የነበረውን ነው እንግዲህ መለኮቱ ከሰውነታችን ጋር የተዋሃደው ማለት ነው። አዳምንም ከምድር አፈር አበጀው፣ የሕይወት እስትንፋስንም እፍ አለበት፣ ሰውም ያው ነፍስ ያለ ሆነ የሚለውን አሁን በክርስቶስ ከመቤታችን ከድንግል ማርያም ከስጋዋ ስጋ ነሳ፣ ከነፍሷ ነፍስ ነሳና ተዋሃዳት። አሁን የሰው ልጅ ምን ሆነ? ስጋንም ነፍስንም መንፈስንም የተዋሃደ ሆነ ማለት ነው። ክርስቶስ ማለት ፍጹም ሰው ነው። ፍጹም ሰው ነው። ፍጹም አምላክ የሆነ ፍጹም ሰው ነው። ሰው ሙሉ ነው ስንል፣ እውነተኛ ነው ስንል፣ ወይንም ደግሞ የሰውነትን ትክክለኛ መልኩ ስንናገር የምንመለከተው ክርስቶስን ነው። ስለዚህም ክርስቶስ ማለት ስጋ ከነፍስ ጋራ፣ ነፍስ ከመንፈስ ጋራ የተዋሃደበት ፍጹም ሙሉ ሰው። ቀድሞ የነበረው አዳም በእግዚአብሔር መልክ ተፈጠረ ነው የሚለው። ኢየሱስ ክርስቶስ ደግሞ የእግዚአብሔር ፍጹም መልኩ ይለዋል ቅዱስ ጳውሎስ። ስለዚህ የተፈጠርነውም ቀድሞውንም በክርስቶስ መልክ ነው የተፈጠርነው። አዳምም መጀመሪያም ሲፈጠርም የተፈጠረው በክርስቶስ መልክ ነው። አሁን ያ ፍጹም መልኩ እውን ሆኖ ነው የተመለከትነው። ስለዚህ ሰውነት ስንል ክርስቲያን ስንልና ሰው ስንል እኩል ነው ለኛ። አንድ ሰው እውነተኛ ሰው ነው ስንልና ክርስቲያን ነው ስንል አንድ ነው ማለት። ምክንያቱም ሰው ማለት በእግዚአብሔር መልክና አርአያ የተፈጠረ ነው። ትእዛዙን ሲያፈርስ አርአያውን አጣ፣ መልኩን ብቻ ይዞ ቀረ። አሁን ግን ክርስቶስ ፍጹም አምላክ ሆኖ ፍጹም ሰው ሲሆን ግን መልኩንም አርአያውንም ነው እውን አድርጎ የተገኘው። ስለዚህ ሰው ማለት መልክና አርአያ ይዞ መገኘት ነው። አዳም ማለት መልክ ብቻ ይዞ የተገኘ ማለት ነው። ክርስቶስ ማለት መልኩንና አርአያውን አዋህዶ የተገኘ ነው። ክርስቲያን ማለትም መልኩንም ክርስቶስንም በክርስቶስም አምኖ ተጠምቆ የእግዚአብሔር ልጅም ሆኖ አርአያውንም ጭምር ይዞ የተገኘ ነው። ስለዚህ ሰው የምንለው ክርስቲያንን ነው ማለት ነው። አንድን ሰው የምንለው ክርስቲያን ነው እናነሳለን። ክፍል ውስጥም ሰው ሲደመር እውነት እኩል ይሆናል ሰውነት እንላለን። እና ሰው እውነት የተባለ ክርስቶስ ነው። ከክርስቶስ ጋር ካልተዋሃደ በቀር አንድ ካልሆነ በቀር ሰውነትን እውን አድርጓል ማለት አንችልም። ወይንም በተፈጠረበት ማንነት እግዚአብሔር ሰውን በፈጠረበት በመጀመሪያው የፍጥረት ጠባይና ማንነት ተገኝቷል ብለን መናገር አንችልም። ስለዚህም ሞት ስንል መለያየት ነው። ሕይወት ስንል ደግሞ የነፍስ ከስጋ ጋራ፣ የነፍስ ከመንፈስ ጋራ ተዋህዶ መገኘት ማለት ነው። ይህንን ነው ክርስቶስ በሞቱ በመከራው በስቅላቱ በሞቱ የመለሰልን። ይሄ አሁን ሰው የመሆን ምላት ስለሚፈጥር ወይንም የመኖሩን ትርጉም እንድንረዳ ስለሚያደርገን ስናምን ነው የእኛንም የመፈጠርን ዓላማ የምናውቀው፣ በዚህ ዓለም ውስጥም የመመላለሳችንን ትርጉም የምናውቀው። የማመናችንም ጥግ እሱ ነው። ለዚህ ነው ትምህርቶች በሙሉ ወደ የመለኮቱ ክብር ተካፋይ ወደ መሆን የሚያዘነብሉ መሆን አለባቸው ነው የምንለው። በኦርቶዶክስ አስተምሮ ውስጥ ብዙት መጽሐፍትንም እንወቅ፣ ዶግማንም ትምህርት እንወቅ፣ ስርዓት አምልኮም እንረዳ፣ ዜማም ይሁን ምንም እነዚህ ትምህርቶች በሙሉ ሊወስዱን የሚገባው እግዚአብሔርን ወደ መምሰል ነው። እግዚአብሔርን ወደ መምሰል ስርዓት አምልኮም ምስጢራቱ ከእግዚአብሔር ወደ መወለድ ከክርስቶስ ጋር ወደ መዋሃድ ወይንም እግዚአብሔርን ወደ መምሰል የሚያደርሱን ነው መሆን ያለባቸው። ይህንን ማድረግ ካልቻለ እምነታችንም ጥቅም የለውም። ይህንን ነው ቅዱስ ጳውሎስ ያለው። ስብከታችንም ከንቱ ነው፣
የእናንተ ማመናችሁ ከንቱ ነው። ምክንያቱም ክርስቶስ መነሳቱ ለኛ ነው። ክርስቶስ በባህሪው ሞት የሚያስፈልገው አይደለም። መነሳቱም ደግሞ ለሱ ክብሩ ላይ የሚጨምርለት ነገር የለም። በሞቱ የኛን ሞት ነው ያየነው፣ በመነሳቱ የኛን ትንሳኤን ያየነው። ስለዚህም የአምላክ ሰው መሆንን ማመን ማለት ወደ እውነተኛ ሰውነት መምጣት ማለት ነው። ወይንም ደግሞ የክርስቶስን ህማምና ስቅለት መረዳትና ትንሳኤውን ማመን ማለት የማንነታችን ትርጉም ወይንም ሰው የመሆናችን ትርጉም ምን እንደሆነ የተረዳንበት ያወቅንበት እምነት ነው፣ ትምህርት ነው፣ ህይወት ነው። በተለይ ባለንበት ዘመን በ21ኛው ክፍለ ዘመን የዘመናዊነት አስተምሮ የምዕራብ ዓለም ባህል በዋጠን በሁሉም አይነት የሰው ልጅ አስተምሮ ውስጥ እነዚህን የምናይበት ዘመን ላይ ነው አሁን ያለ ነው። አሁን ክርስትናን የምንመለከተው ወይንም የአምላክ ሰው መሆንንና ሕማም መከራ ተቀብሎ መሰቀሉን መሞት መነሳቱን ሁሉ የምንመለከተው ለኛ ካስገኘው እንደነው ምድራዊ ጥቅም ወይንም ስጋዊ ዓላማ ጋር ብቻ ነው። ብዙ ጊዜ የምናቆራኘውና የምናየው ወይንም ክርስቶስን የሚያስፈልገን ስለተቸገረን ወይንም በኑሮ ስለተጎዳን እርሱን ማመን ይጠቅማል። በክርስቶስ ማመን ስራ ያስገኛል፣ ቤታችን ይሟላል፣ የምንፈልገውን ነገር ልናገኝ እንችላለን የሚል የቁሳውያን አስተምሮ ወይንም ሳቢ አለ። የምዕራቡ ዓለም ባህል እንደዛ ነው። ክርስቶስ አንድ ወቅት ያስፈልገን ነበር፣ አሁን ግን ራሳችንን በኢኮኖሚ በሰላም በፖለቲካ በሁሉም ነገር ሴኩርድ ስለሆነን አሁን አያስፈልገንም ነው የሚሉት የምዕራብ ዓለም ባህል ውስጥ ያሉ። ምክንያቱም ማመን ማለት አንድ የምፈልገውን ነገር እንዳገኝ ነው የሚጠቅመኝ፣ ከጥቅም አኳያ ነው የማምነው። አሁን የሚያስፈልገኝን ነገር ካሟላው ግን አያስፈልገኝም ብለው ነው የሚያስቡት። ይሄ የምዕራብ ዓለም ብዬ ልናገረው እንጂ እኛም ውስጥ ያለው እንደዛ ነው። አብዛኛው ኑሮን ለማሳካት ወይንም ደግሞ በስጋዊ ህልውናችን ውስጥ የምንፈልጋቸውን ነገሮች ለማግኘት ነው። ቤተክርስቲያንም ራሱ የምንቀርበው ለመተዳደሪያነት ወይንም ደግሞ ለኑሯችን የሚያስፈልጉ ነገሮችን ለማግኘት የሚሉ ነገሮች ሰርጸው ገብተዋል። አንዳንድ ጊዜም እናነሳለን። የምናምነው እንደ ኦርቶዶክስ ነው፣ የምንኖረው ግን እንደ ምዕራብ ዓለም ባህል ነው። የአኗኗር ዘይቤያችን በተጽዕኖ ስር ወድቀናል እና አሁን ክርስትና ያለውን ጥቅም ለመግለጽ ከምንፈልጋቸው ነገሮች አኳያ የምናስቀምጠው ከሆነ በጣም ነው የምናሳንሰው፣ በጣም ነው ደካማ የምናደርገው። ያም ደግሞ በተወሰነ መልኩም ደግሞ ክህደትም ነው የሚሆነው። ጌታችን ሲራቡ ያበላቸዋል፣ ሲጠሙ ያጠጣቸዋል፣ ሲሞቱ ያስነሳቸዋል እና እንዲያ ያለውን ቢያነክሱት ምን ይብሳል ብለው ሊያነክሱት ሁሉ ፈልገው ነበረ። ወይንም ደግሞ ንጉስ ነኝም ሲልም ደግሞ ምድራዊ ንጉስ ወይንም የሮማ መንግስትን አስወግዶ እነሱን የሚመራቸው ገዢ አድርገውም ነበር ያስቡት የነበረው እና ይከተሉት የነበሩት ሁሉ ከምድራዊ ጥቅም ወይንም በፖለቲካ ከነበረባቸው ጫና ወይንም በሌሎች ኃይሎች ከተፈጠረባቸው ግፊት አኳያ ይጠቅመናል፣ ነፃ ያወጣናል፣ በምንፈልገው መንገድ ይገዛናል በሚል ነገር ነበር ያስቡት የነበረው እና ይህንንም ጌታችን ነቅፏቸዋል ወይንም ደግሞ ገስጿቸዋል። ለሚጠፋ መብል አትስሩ
ብሎ ማለት ነው። በርግጥ እንደ አባት ይመግባል፣ እንደ አባት የሚፈልገውን ነገር ያደርጋል። ግን እግዚአብሔርን ከምንም ነገር በላይ አብረነው እንድንሆን አሁን አንድን አባት ልጁ ገጠር ነው ያለው እንበል፣ አባቱ ከተማ ነው እና አባቱ ከተማ እንዳለ ሰምቷል። ስለዚህ አባቴን ማግኘት ፈልጋለሁ ያለበቱ ምክንያት ኑሮውን ለመቅረፍ ወይም ቤትም ማጥቶ ከሆነ ቤት እንዲኖረው ወይንም ለኑሮ የሚያስፈልገው ቀለብም ተቸግሮ ከሆነ ከቀለቡ ከመኖሪያ ጉዳይ ከእንደዚህ አይነት ምድራዊ ጥቅም አኳያ ከሆነ አባቱ የሚፈልገው በቃ አባቱን መጠቀሚያ ሊያደርግን የፈለገው ማለት ነው። እና እንደ አባት እውነት ነው ልጁን ሲያገኝ የሚያስፈልገውን ነገር ያደርግለታል። እኔ አባቱ እያለሁኝ ልጄ መራቆት የለበትም ብሎ ነው የሚያስበው። ግን አንድ ልጅ አባቱን የሚፈልገው በቃ ከአባቴ ጋር መኖር እፈልጋለሁ፣ እኔ ልጁ ነኝ እሱ አባቴ ነው፣ እንደ ልጅና እንደ አባት ሆኖ መኖር ለእኛ የህይወታችን ትርጉም ነው፣ የማንነታችን መልስ ነው ብሎ ሲያስብ ግን የላቀ ይሆናል፣ የበለጠ የገዘፈ ይሆናል እና አባትም ደስ ይለዋል። እና እግዚአብሔርን ስለምንፈልጋቸው ነገሮች አላማና ምክንያት ስንቀርበው ክርስትናንም ቢሆን ክርስቶስንም ቢሆን ቤተክርስቲያንንም ቢሆን እምነትንም ቢሆን መጠቀሚያ ማድረግ ነው የሚሆነው፣ ወይንም መሳሪያ ማድረግ ነው የሚሆነው። እውነት ነው ቤተክርስቲያን እናት ናት፣ ቤታችን ናት፣ ምድራዊም ሰማያዊውንም ነገር የምናገኝባት ቤት ናት። ግን ለሚያልፉ ነገሮች አላማ ስንጠቀምባት ግን ያመንባት በሚመስለው ልክ እንክዳታለን፣ ወይንም ክርስቶስን አምነነዋል ባለንበቱ መጠን እንክደዋለን። ምክንያቱም ለስጋዊ አላማ ብቻ አይደለም አምላክ የመጣው። እውነት ነው ስንታመም ይፈውሰናል፣ ስንራብም ያበላናል። ነገር ግን በእሱ እንድናምንበት የእግዚአብሔር ልጅ እንደሆነ እንድናምንና ከእርሱ ጋር እንድንዋሃድ አንድ እንድንሆን በቅዱስና በቅዱስ ሥጋውና በክቡር ደሙ እንድንዋሃደው ለዘላለም ከእሱ ጋር በመኖር ፈልገን በዚህ ዘላለማዊ ሰማያዊ ዓላማ የቀረብን መሆናችንን ነው መረዳት ያለብን። የመጀመሪያው ይሄ የሚያሳየው ምንድን ነው? ክርስቶስ ለምንም አይነት ስጋዊ ጥቅም ዓላማ አልመጣም። እርግጥ ነው የአእምሮን የእውቀት ፍለጋ እውነትን አስተምሯል። በመጨረሻ ግን የፈጸመውና ታላቁ ያከናወነው የማዳን ስራ ግን በመስቀል ላይ የፈጸመው የማዳን ስራ ነው። ስለዚህ ከምንም በላይ በእሱ ሞት እንደተወገደልን፣ በእርሱ የእግዚአብሔር መንግስት በር እንደተከፈተልን፣ በእርሱ እርሱ በቀኙ እንደተቀመጠ ሁሉ እኛም በእግዚአብሔር ቀኝ የምንቀመጥበት ክብር እንዳደለን ወይም ለዛ እድል በር እንደከፈተልን፣ ለዘላለም ከእሱ ጋር መኖር የምንችልበት ዳግመኛ እድል እንደሰጠን፣ ከሱ ጋር አንድ በመሆን ምክንያት ከጀመርን ደግሞ ሌላው ነገር ሁሉ እንደሚሟላልን እንደማይጎልብን፣ ከሁሉ በላይ ደግሞ የእውነት ምንነትን ጽራውያን ጽንሰ ሀሳባዊ ነው፣ በቃል የሚነገር ነው፣ የሚተረጎም ነው፣ የሚተነተን ነው፣ የሚብራራ ነው እያሉ የሚናገሩትን እውነት እሱ በአካል እኔ እውነት ነኝ ብሎ እውነትን የሚፈልገውን አይምሮ አሳርፎታል። ከምንም በላይ ለሚያምኑ ሰዎች አሁን ዛሬ የትኛውም ጠቢብ ጋር የትኛውም ፈላስፋ ጋር ወይንም የትኛውም አዋቂ ጋር መሄድ መዳከር አያስፈልጋቸውም። ክርስቶስ ራሱ እውነት ነው፣ የሚናገር እውነት፣ የሚራመድ እውነት፣ የሚሰማ እውነት፣ የሚበሉት እውነት፣ የሚጠጡት እውነት፣ የሚዋሃዱት እውነት እና ደግሞ እሱን መሆን የምንችልበት የእሱን ማንነት ይዘን የምንገኝበት እውነት ነው ክርስቶስ። እና ብዙ ነው፣ ከስጋዊም ከአእምሯዊም ከመንፈሳዊውም አኳያ ያገኘ ነው ፋይዳ። የ2016 ዓ.ም የትንሣኤ በዓል ነው እያከበርን ያለ ነው።
እንደ ቤተ ክርስቲያንም እንደ ሀገርም ደግሞ ብቻም አይደለም፣ በተለይ በአሁኑ ሰዓት እንደ ዓለምም ብዙ ተግዳሮት ውስጥ ያለንበት ወቅት ነው። ሰዎች እየተሰደዱ ነው፣ ቤታቸው እየፈረሰ ነው፣ በጎርፍ እየተወሰደ ነው። ወደዚህ ወደኛም ሀገር ደግሞ ስንመጣ ደግሞ አሁንም ጦርነት ላይ ደም መፋሰስ ላይ ነው ያለ ነው። እንደ ቤተክርስቲያንም ደግሞ ብዙ ተግዳሮቶች ውስጥ ነው ያለ ነው እና ስንጾም ቆይተን አሁን ጾም ተፈታ፣ ፋሲካ ደረሰ ብለን ደግሞ እንደፈለግን ምንድነው በቸበርቻቻ ለማሳለፍ የምንችልበት ወቅትም አይደለም፣ ጊዜውም አይፈቅድም። እንደ ቤተክርስቲያን አስተምሮም ድሮንም ጀምሮ የቤተክርስቲያንን በዓል ለቤተክርስቲያን ነው ማክበር። ቤተክርስቲያን የራሷ ስርዓት አላት። በሰሙነ ሕማማት ስናሳልፈው እንደቆየነ ሁሉ በትንሳኤ ዕለትም የሚቆም ማህሌት፣ የሚሰማ ቃለ እግዚአብሔር፣ የሚፈጸም ስርዓት አምልኮ እጅግ ልዩ የሆነ የራሱ መንፈሳዊ ድባብን ኃይልን የተላበሰ የበዓል አከባበር ስርዓት ነው። ትንሳኤን ለማክበር የክርስቶስ አካሉ በሆነች ቤተክርስቲያን ውስጥ ተገኝቶ ማክበርን የሚያህል ትክክለኛ በዓል ሊከበርበት የሚገባም ቦታም እና ጊዜም የለም። ምእመናን ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስር ያሉ ሁሉ በቤተክርስቲያን ተገኝተው በዓሉን ማክበር ይኖርባቸዋል። ያለፈው ጊዜ ይበቃል። በዓላቱን ሁሉ በተለያየ ለስጋዊ ዓላማና ጥቅም አውለናቸው ለገቢ ምንጭ ወይንም ደግሞ ለስጋዊ ጭፈራ አውለናቸው ከእምነት በተቃራኒ ያመንን ወይንም በዓል ያከበርን በሚመስል መንገድ ግን እምነቱን የሚቃወም ተግባር እየፈጸምን ብዙ ዘመናት ብዙ ጊዜያት አሳልፈናል። እነዛም ከእግዚአብሔር ፈቃድ በወጣንበት መንገድ ስንፈጽማቸው የነበሩ በዓላትም ደግሞ አሁን ብዙ ዋጋ እያስከፈሉን ነው። ብዙ አሉታዊ ውጤቶች እያስከተሉ እያየን ነው እና በቤተክርስቲያን ተገኝተን በዓሉን ልናከብር ይገባል። ከሁሉ በላይ ደግሞ ዘመናችንን ደግሞ እንድንዋጅ አሁንም በዓል ጾም ተፈታ ብለን በጎ ዓላማ እንዳንርቅ ጊዜው አሁንም ደስ የሚያሰኝ ጊዜ እንዳለመሆኑ መጠን አሁንም በእምነትና በጸሎት በበጎ ምግባር መገኘት የሚገባበት ወቅት ነው። ከሁሉ በላይ ደግሞ በዚህ ሰዓት ቢቻል ዘላቂ የሆነ መፍትሄ እንደ ሀገርም እንደ ቤተክርስቲያንም አሁንም በዓልን ተከትሎ የተቸገሩ ሰዎችን ማብላቱ መልካም ነገር ነው። ቢያንስ በዚህ በፋሲካ ወቅት ወይንም ደግሞ በበዓል ወቅት ቤታቸው ተዘግቶ ተቆራምደው ቤታቸው ውስጥ ብቻ ከሚቀመጡ እንደ ማንኛውም የሰው ልጅ ደስታን ማክበር የሚበላውን የሚጠጣውን ተካፍሎ እንዲያሳልፉ ማድረግ አንድ ትልቅ ነገር ነው። ግን እንደዚህ አይነት ወቅታዊ ብቻ ሳይሆን ከበዓል ጋር በተያዘ መንገድ ብቻ ሳይሆን ዘላቂ በሆነ መንገድ ምክንያቱም የወደቁ እናቶቻችን፣ የተቸገሩ ልጆቻችን፣ በየመንገዱ የሚለምኑ ህፃናት፣ አራስ ልጅ አቅፈው እየለመኑ ያሉ ወጣት ሴቶች እንደ ማህበረሰብ ልንሰራቸው የሚገቡ ነገሮችን ያልተወጣን መሆናችንን ማሳያዎች ናቸው፣ ግልጽ ማሳያዎች ናቸው እና እነዚህ ጊዜን ጠብቆ ብቻ በሚደረግ ድጎማና ድጋፍ የምናልፋቸው ዛሬ የምናስባቸው ነገ ደግሞ የምንተዋቸው ዛሬ የምንጎበኛቸው ነገ ደግሞ የምንረሳቸው አይነት ሲሆን አሁንም የሆነ ከታይታ ጋር የተያዘ ሊመስል ስለሚችል ዘላቂ በሆነ መንገድ እንደ ማህበረሰብም እንደ ቤተክርስቲያንም እንደ ሀገርም በሰፊው ማሰብና እነዚህን ሰዎች ዘላቂ በሆነ መንገድ እንዲደገፉ ማድረግ የሚያስፈልግ ሆኖ ይታየኛል። በዓሉን ግን ከማክበር ጋር በተያያዘ ያለንን አካፍለን እነዛን ሰዎች እንደረዳን ደግሞ ብለን የምናስብና የምንመጻደቅም አይደለንም። አንዳንድ ጊዜ
እኛ እነሱ ለነሱ የሚያስፈልጋቸውን ሰጥተን በእነሱ አማካኝነት የእግዚአብሔር መንግስት እንወርሳለን ብለን የምንመጻደቅ ሳንሆን አካላችን ናቸው። አካላችንን እንደመጠገን የኛ የቆሰለ ውጃችንን በጤናኛ ጤናማ ሆነ ውጃችን የመዳሰስ የማከም የመደገፍ ያህል ነው እንጂ እነሱ ዛወድቀው እኛ ለነሱ ሰጥተን እኛ የእግዚአብሔር መንግስት የምንገባ እነሱን መሳሪያ ምናደርግ አይደለንም። በዚህ መንገድም መታየት የለበትም። ግን እንደ አንድ ህብረታዊ ህልውና ውስጥ ያለን እንደመሆናችን እንደ አንድ ቤተሰብ ተደጋግፈን ያለን መሆናችን የእግዚአብሔር መንግስት ወራሽ ልጆች መሆናችንን የሚያሳይ ተግባር በመሆኑ ደስ ሊለን ይገባል እንጂ እነሱ እዛ ወድቀው ቀርተው እኛ መንግስቱን የምንወርስ አይነት አይደለንም። ይሄም አይነት ግንዛቤ አለ ማህበረሰባችን ውስጥ ሰጥተን እንጸርቃለን የሚል እውነት ነው። ሰጥተን እንጸርቃለን። ግን እነዛን የወደቁ ሰዎች አካላችን፣ የማንነታችን አካል፣ የቤተሰባችን አካል፣ የህይወታችን አካል፣ በአጠቃላይ በመላት ህይወታችን ውስጥ በመናሰበው ሂደት ውስጥ በሙሉ እነሱን ትተን መሄድ እንደማንችል ብንሄድ ወደ ኋላ መመለሳችን አይቀርም። ጥለናቸው ብናልፍ መመለሳችን አይቀርም። አሁን እንርዳቸው ብለን የምንለው ትላንትና ስለተሆናቸው ነው እንጂ ትላንትና ከምንሰራው ስራ ጋር ሁሉ አሳትፈናቸው ቢሆን ኖሮ ዛሬ እነሱን ማሰብ አያስፈልገንም። ራሳቸው ራሳቸው ለቤታቸው ይተርፉ ነበር። ግን ወደፊት መሄድ አልቻልንም። ለምን? መንገድ ላይ ቀርተዋል፣ ወደ ኋላ ወድቀዋል። እና በዚህ መልክ እንድንመለከተው ይሄንን ማስተላለፍ ፈልጋለሁ። በቀረው ለ2016 ዓመተ ምህረት እንኳን አምላካችን እግዚአብሔር ለብርሃነ ትንሳኤው አደረሰን። በጎ ዘመን እንዲመጣልን ሁላችንም ተግተን እንድንጸልይ፣ ባለብን የሥራ ኃላፊነት ተግተን እንድንሰራ፣ ሕፃናቱ የእናት የአባት እንክብካቤ ሳይለያቸው፣ ወጣቱ ደግሞ በትምህርት ዓለም ያሉት እውነትን እየመረመሩ በዛች የወጣትነት እድሜያቸው አይምሯቸው አክቲቭ ነው፣ ብዙ ነገር መረዳት መመርመር ይችላሉ። ያንን በመጠቀም የእውነትን ምንነት የህይወት ትርጉም ምንነትን የሚረዱበት የሚፈልጉበት፣ ጎልማሶች በትዳራቸው የሚጸኑበት፣ በቤተሰባዊ ህይወታቸው የሚጸኑበት፣ አዛውንት አረጋውያን ደግሞ ለሀገራቸው የሚጸልዩበት፣ ያሳለፍናቸውን ከባባድ ዘመናት እግዚአብሔር አምላክ በዛው አስቀርቶ በጎን ደግሞ ዘመን እንዲያመጣልን የሚጸልዩ፣ ለልጆቻቸው ጥሩ አራያ ጥሩ ምሳሌ ሆነው የሚያስተምሩ እንዲሆኑና ባህሉን በፍስሐ በሐሴት በሰላምና በደስታ እንድናሳልፈው ምኞቴን መግለጽ ፈልጋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን።